ብዙ ደቀ መዛሙርት ነበሩት ለኢየሱስ ሐዋርያት ግን 12 ብቻ ነበሩ ሐዋርያት ማለት የተማሩ የሚያገለግሉም አይደሉም እያገለገሉ የሚማሩም አይደሉም ለይፋዊ ሥራ የተመለመሉ ምልክት የተደረገባቸው ወንጌልን ይዞ ከፀሐይ መውጫ እስከ መግቢያ ድረስ ሥራቸውን ስብከት ያደረጉ ሥራቸውን አጋንንትን ማባረር ያደረጉ ሥራቸውን በሽተኞች ላይ እጃቸውን ጭኖ መፈወስ የሆናቸው እነዚህ ሐዋርያት ይባላሉ ደቀ መዛሙርት በሐዋርያት ልክ የተለዩ አይደሉ ሐዋርያት ግን በጣም የተለዩ ናቸው እንዲሰብኩ እንዲፈውሱ አጋንንትን እንዲያስወጡ ኢየሱስ በራሱ አንደበት ላይሰንስ የሰጣቸው አቀርማቸው አጋንንትን ማባረር ትችላለ የተባሉ ናቸው በሽተኞችን መፈወስ ትችላለ የተባሉ ናቸው ወንጌልን መስበክ ትችላለ የተባሉ ናቸው የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 3 ቁጥር 13 ይሆናል ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው ምን የሚላቸውን የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው እነርሱም ወደ እርሱ መጡ ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ 12ቱን ሾማቸው ሐዋርያትም ብሎ ጠራቸው አጋንንትን እንዲያስወጡም ስልጣንን ሰጣቸው የሾማቸውንም 12ቱ እነዚህ ናቸው የመልእክት ሪስ ልዩ የአምባሳደሮች ጥሪ ይላል እስኪ አጠገብ ያለውን ሰው ነካ አርገውና ልዩ የአምባሳደሮች ጥሪ በለው ልዩ የአምባሳደሮች ጥሪ በለው እስኪ ማርቆስ ምዕራፍ 3 ከቁጥር 13 ጀምሮ ያለውን ክፍል በመታነቡበት ጊዜ ኢየሱስ ክርስቶስ እነዚህን ልዩ አምባሳደሮችን እንዴት ባለ መልክ እንደጠራቸው እንዴት ባለ መልክ ወደ ራሱ እንደሳባቸው ክፍሉ በሚገርም ሁኔታ ያብራራል። ኢየሱስ ክርስቶስ ጌታ ነው። ዛሬም የተለዩ አምባሳደሮች አሉ። ዛሬም የናዝረቱ ኢየሱስ አምባሳደሮቹን በመጥራት ላይ ነው። ዛሬም የናዝረቱ ኢየሱስ አምባሳደሮቹን ይፈልጋል። እነዚህ በማርቆስ ምዕራፍ 3 ላይ የተጠሩ ልዩ አምባሳደሮች የተጠሩት ለአንድ ጉዳይ ነው። ተራ አምባሳደሮች አይደሉም። ተራ ሰዎች አይደሉም። አንድ ተራ መንግስት የሚወክሉ አምባሳደሮች ሳይሆን የነገስታት ንጉስ የሆነውን የጌቶች ጌታ የሆነውን የናዝረቱ ኢየሱስን የሚወክሉ አምባሳደሮች ነበሩ። የኢየሱስ አምባሳደር መሆን ከምንም በላይ ነው። ሰይጣን ይስማ፣ ዲያብሎስ ይስማ፣ ጨለማ ይስማ፣ የኢየሱስ አገልጋይ መሆን ሥራ አጦች የሚሰለፉበት ፍልድ አይደለም። የወንጌል ሰባክነት ከተኛውም ሥራ በላይ ከተኛውም አገልግሎት በላይ ኢየሱስን የሚያሳይ ኢየሱስን የሚገልጥ የክብር ማዕረግ ነው። አምባሳደሮች የአዲስ ኪዳን አምባሳደሮች የኢየሱስ ክርስቶስ አምባሳደሮች ተጠርታችኋል። ለምን እንደ ተጠራችሁ ዛሬ በሚገርም ሁኔታ ነግራችኋለሁ። ለተራ ጉዳይ አይደለም የተጠራችሁት። ለምናምንተ ጉዳይ አይደለም የተጠራችሁት። ለአንድ ትልቅ ጉዳይ ነው። ክርስቶስ ኢየሱስ ከላይ ይዞ የመጣውን አዲሱን መንግስት በምድር ማስፋፋቱን ከመጀመሩ በፊት ፓርትነሮችን ነው አብሮ ሰራተኞችን ነው ያቋቋመው። መጀመሪያ ኢየሱስ የወሰደው ርምጃ ልዩ መልእክተኞችን መፍጠር ነበር። እሱ ሲሄድ ሥራው እንዳይቋረጥ ሥራው እንዳይበላሽ እሱን ወክሎ በመድር የሚያገለግሉ ልዩ አምባሳደሮችን ጠራቸው። በስሜት አይደለም የጠራቸው። መጽሐፍ ቅዱስ ይናገራል እነዚህ ልዩ አምባሳደሮችን ከመጥራቱ በፊት ተራራ ወጥቶ ጸለየ ይላል። ማን ነው ለዚህ አገልግሎት የሚሆን? በመንፈስ ሆኖ ጸለየ። ለዚህ ሥራ የሚሆኑ ሰዎችን ስጠኝ በማለት አባቱን ጠየቀ። ይሄንን አገልግሎት ማስቀጠል የሚችሉ ሰዎችን ስጠኝ በማለት በተራራ ላይ ሆኖ ጸለየ። ሐዋርያት በጸሎት የተገኙ አምባሳደሮች ናቸው። ጸሎት አቅጣጫ ያሳያል። መግቢያው መውጫ አይሆንም ስትጸልይ፣ መውጫው ደግሞ መግቢያ አይሆንም። ይሄ መግቢያ ነው፣ ይሄ መውጫ ነው ይላል። ይሄ መንገድ ነው፣ ይሄ ዝግ ነው ይላል። ጸሎት ያወራል፣ ጸሎት ያመለክታል፣ ጸሎት ይናገራል። ኢየሱስ ጸልዮ ነው ያገኛቸው። የማርቆስ ወንጌል ምዕራፍ 3 ቁጥር 13
ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው። የሚፈልጋቸው ለአምባሳደርነት ብቁ የሆኑትን የሚያምናቸውን የሚቀበላቸውን ኃላፊነቱን መሸከም የሚችሉትን ከሌሎች መካከል ወደ ራሱ ምን አረጋቸው? ጠራቸው። ሁኔታ መጥቶ ሊያሳንስ ሲፈልግ እኔ አምባሳደር ነኝ በል። ጣላት መጥቶ ደካማ ጎንን ሲነካ ኖ እኔ አምባሳደር ነኝ። እኛ የሰማይ ተወካዮች ነን። ሰማይ ሲነሳ እኔ እነሳለሁ። የእግዚአብሔር መንግስት ተወካዮች ናችሁ። የእግዚአብሔር መንግስት የሚታየው በእናንተ በኩል ነው። የአሜሪካ አምባሳደር ኢትዮጵያ ውስጥ አለ። ኢትዮጵያ ውስጥ የሚኖረው የአሜሪካ አምባሳደር አሜሪካን ወክሎ ነው። ሰውየው ኢትዮጵያ ውስጥ ሲሆን አሜሪካን ተሸክሞ ነው። አሜሪካን ተሸክሞ ነው አንድ ሰው እዚህ ሀገር የሚኖረው። ለዚህ ነው አምባሳደሩ ሲመጣ መንገዱ የሚከፈተው። በጣም ወሳኝ ሰው ስለሆነ ነው ለአምባሳደሩ ልዩ ፕሮቴክሽን የሚደረገው። አንድ አምባሳደር ልጆቹን አይደለም የሚወክለው። አንድ አምባሳደር ምስቱን አይደለም የሚወክለው። አንድ አምባሳደር የሚወክለው አንድን ሀገር ነው። እኛም ሰማይን እንወክላለን። በዚህ የምታፍሩ ካላችሁ አዶ ነው። እኔ ሰማይን እወክላለሁ። በሙሉ ቃሌ ነው የምናገረው። እኔ ኢየሱስን ወክዬ ነው ያለሁት። ሃሌሉያ። ተራራ ሰማይን አይወክልም። ወንዞች የእግዚአብሔርን መንግስት አይወክሉም። ፀሐይና ጨረቃ የእግዚአብሔርን መንግስት አይወክልም። አንተ ግን ትወክላለህ። አንቺ ግን ትወክያለሽ። እኛ ግን እንወክላለን። በማርቆስ ወንጌል ምዕራፍ 3 ቁጥር 13 ላይ ኢየሱስ ተራራ ላይ ሆኖ የጠራቸውን ልዩ አምባሳደሮችን ለምን ጉዳይ ነው የጠራቸው? ምን እንዲሰሩ ነው የጠራቸው? ይህንን ማወቅ በጣም አስፈላጊ ነው። ሐዋርያት የተጠሩት ለምንድን ነው? እነዚህ ልዩ አምባሳደሮች የተጠሩት ለምንድን ነው? በምን ጉዳይ ላይ ነው? ሐዋርያት የተጠሩት የእግዚአብሔርን መንግስት እንዲያስፋፉ ነው። ሌላ ምንም መልእክት የላቸውም። እውነተኛውን መንግስት፣ የማይገረሰሰውን መንግስት እንዲያስፋፉ ነው የተጠሩት። ስልጣን ተሰጣቸው። ብዙ ደቀ መዛሙርት ነበሩት ለኢየሱስ፣ ሐዋርያት ግን 12 ብቻ ነበሩ። ደቀ መዛሙርት ማለት ምን ማለት ነው? አንድን ተግባር እያከናወነ የሚማር ማለት ነው። ሐዋርያት ማለት ደግሞ እየተማሩ የሚያገለግሉም አይደሉም፣ እያገለገሉ የሚማሩም አይደሉም። ለይፋዊ ስራ የተመለመሉ ምልክት የተደረገባቸው ወንጌልን ይዞ ከፀሐይ መውጫ እስከ መግቢያ ድረስ ስራቸውን ስብከት ያደረጉ፣ ስራቸውን አጋንንትን ማባረር ያደረጉ፣ ስራቸውን በሽተኞች ላይ እጃቸውን ጭኖ መፈወስ የሆናቸው። ኧረ አንድ ሰው አሜን። እነዚህ ሐዋርያት ይባላሉ። ደቀ መዛሙርት በሐዋርያት ልክ የተለዩ አይደሉም። ሐዋርያት ግን በጣም የተለዩ ናቸው። ኦፊሻሊ እውቅና ያገኙ፣ እንዲሰብኩ፣ እንዲፈውሱ፣ አጋንንትን እንዲያስወጡ ኢየሱስ በራሱ አንደበት ላይሰንስ የሰጣቸው። ትችላለህ ማባረር አጋንንትን። አይቀርማችሁም? አጋንንትን ማባረር ትችላለህ የተባሉ ናቸው። በሽተኞችን መፈወስ ትችላለህ የተባሉ ናቸው። ወንጌልን መስበክ ትችላለህ የተባሉ ናቸው። ለይፋዊ ስራ ወይም ለይፋዊ ለወንጌል አገልግሎት የተጠሩ ናቸው ማለት ነው። ሐዋርያት ማለት በይፋ ለስራ የተጠሩ ናቸው። በይፋ የሚፈውሱ፣ በይፋ የሚሰብኩ፣ በይፋ አጋንንትን የሚያባርሩ። ለምን አጋንንትን አስወጣ? ከምኩራብ ውጭ የሚል የለም። ከፈለጉ ምኩራብ ውስጥ፣ ከፈለጉ ገበያ መሃል፣ ከፈለጉ መሃል መንገድ፣ ከፈለጉ መስቀለኛ መንገድ ላይ አጋንንትን ማባረር ይችላሉ። ኦፊሻሊ የተሾሙ ናቸው። ማንም አይጠይቃቸውም። ኧረ እንደዚህ አይነት ማህተም አንዳንዶቻችሁ ላይ ይሆናል። ተቀበሉ ይሁንላችሁ። በሄድክበት ከተማ ሁሉ መለያ ይኖራል። በልዩነት ትንቀሳቀሳለ። በልዩነት ትወጣለ። በልዩነት ትገባለ። በልዩነት ታገለግላለ። ኢየሱስ ልዩነታችን ነው። ጥሪው ልዩነታችን ነው። መንፈሱ ልዩነታችን ነው። ማህተሙ ልዩነታችን ነው። አቦ አንድ ሰው አሜን ይበል። ኦፊሻል ስትሆን ዝቅ ብለህ አትራመድም። ደረትን ቀና አድርገህ አጋንንት ስታባርር፣
ወንጌል ስትሰብክ ሰይጣን የተንጫጫ አጋንንትን ማባረው ሰይጣን የተንጫጫ ወንጌልን በኃይል የምሰብከው ሰይጣን የተንጫጫ በሽተኞቹን የሚፈውሰው የኢየሱስ አምባሳደር ስለሆንኩኝ ነው። እግዚአብሔር ኢየሱስን የሚያመጣበትን መንገድ መስራት የጀመረው በማቴዎስ ወንጌል ምዕራፍ 1 ላይ ሳይሆን በዘፍጥረት ላይ ነው የጀመረው። የማይታይ ሆኖ ብሉይ ኪዳን ውስጥ ኢየሱስ ነበር። የማይዳሰስ ሆኖ ኢየሱስ ብሉይ ኪዳን ዘመን ላይ ነበር። ሰው ሆኖ ከመወለዱ በፊት የማይጨበጥ ኢየሱስ ነበር። የማይዳሰስ ኢየሱስ ነበር። ሲምፕል ምሳሌ ላንሳላችሁ። ያዕቆብ የተባለ ሰው በምድረ በዳ ላይ ተኝቶ ነበር ይላል አንድ ምሽት። በዛን ሰዓት ከምድር እስከ ሰማይ የሚደርስ መሰላል ተተክሎ ነበር። በመሰላሉ ጫፍ እግዚአብሔር ነበር። በመሰላሉ መጀመሪያ ላይ ያዕቆብ ነበር። መሃሉ መሰላል ነበር። መረት ላይ ያለው ያዕቆብና መሰላሉ ጫፍ ላይ ያለው እግዚአብሔር የተገነኘው በመሰላሉ ነው። መሰላሉ ኢየሱስ ነው። ሰውንና እግዚአብሔርን የሚያገናኝ መሰላል ማን ነው? ኢየሱስ ነው። ግን አይጨበጥም። ኢየሱስ ምን አይነት መሰላል ነው? ስቲል ነው ኢየሱስ መሰላል ሆኖ እየሰራን። ሰውንና እግዚአብሔርን የሚያገናኘው ማን ነው? ያለዚህ መሰላል ወደ እግዚአብሔር መድረስ አትችልም። መሰላሉ አንድ ነው። ምትወጣውም በአንድ መንገድ ምትወርደውም በአንድ መንገድ ነው። ዋን ዌይ የሆነ መሰላል ነው ኢየሱስ። ብቸኛ መሰላል ነው ኢየሱስ። ከአብ ጋር የሚያገናኝ መሰላል ነው ኢየሱስ። በዛ መሰላል ላይ መላእክቶች ይወጡበትና ይወርዱበት ነበር ይላል መጽሐፍ ቅዱስ ሲናገር። መሰላሉ የመላእክቶችም ኩራት ነው። ኢየሱስ የመላእክቶችም መንገድ ነው። ኢየሱስ የሰዎችም መንገድ ነው። ኢየሱስ የፍጥረታት ሁሉ ብቸኛ መንገድ ነው። ስሙ ከፀሐይ መውጫ እስከ መግቢያ የተመሰገነ ይሁን። መረት ላይ የተኛውን ያዕቆብንና በዙፋኑ ላይ የተቀመጠውን እግዚአብሔርን ያገናኘው መሰላል ኢየሱስ ክርስቶስ ነው። በማርቆስ ወንጌል ምዕራፍ 3 ላይ ያነሳናቸው ሐዋርያት የሚወክሉት የእግዚአብሔርን መንግስት ብቻ ሳይሆን 12ቱን የእስራኤልን ነገድ ይወክላሉ። ኢየሱስ የነገዶች ሁሉ ኩራት ነው። እስክንገራው አጠገብ ያለው ሰው ኢየሱስ የነገዶች ሁሉ ኩራት ነው። በዘፍጥረት ውስጥ ነው እግዚአብሔር የያዕቆብን 12ቱን ልጆች የመረጠው። የያዕቆብ 12ቱ ልጆች በእግዚአብሔር ተመረጡ። የት? በዘፍጥረት ውስጥ። በዘፍጥረት ላይ ተመረጡ። በዘጻት ላይ ታላቅ ህዝብ ሆኖ በእግዚአብሔር ተመሰረቱ። ዘፍጥረት ላይ 12 ብቻ ነበሩ። ዘጻት ላይ ግን ህዝብ ሆኑ። ዝም ብሎ ሐዋርያት ዱብ ብሎ የተመረጡ አይደሉም። ከዛ ነገድ ነው የተሳቡ ጫፉ የታየው እዚህ ጋር ነው። እግዚአብሔር በሚገርም አሰራር ነው የሳባቸው። ከዚህ ዘር ነው ከዚህ ነገድ ነው የተመረጡት። ስሙ የተመሰገነ ይሁን። አጠገብ ያለውን ሰው እግዚአብሔር ይመርጣል። እግዚአብሔር ይመሰርታል። እግዚአብሔር ያበዛል። እግዚአብሔር ይባርካል በለው እስኪ። ኢየሱስ 12ቱን ሐዋርያት የጠራው በሶስት ዋና ጉዳዮች ላይ ነበር። የመጀመሪያው በራሱ ምሳሌና ትምህርት ማሰልጠን። መጀመሪያ መሰራት አለባችሁ። የኔን ምሳሌ መከተል አለባችሁ። የኔን ትምህርት መማር አለባችሁ። ለማስተማር መማር አለባችሁ። ምሳሌ ለመስጠት የኔን ምሳሌ መከተል አለባችሁ። ሼፕ ነው ያረጋቸው። ወደ አገልግሎት ሳይሄዱ በፊት ሼፕ ሰጣቸው። በምሳሌ አስተማራቸው። በራሱ ትምህርት ሰራቸው። ውሃ ልካቸው ትክክል ሲሆን ራይት ሰጣቸው። አሁን ትሆናላችሁ። ሁለተኛው ወንጌልን እንዲሰብኩ መላክ ነበር። ወንጌልን እንዲሰብኩ ለመላክ ነው ኢየሱስ የጠራቸው። ሁለተኛው ወንጌልን እንዲሰብኩ ነው የናዝረቱ ኢየሱስ የጠራቸው። ሶስተኛው ሰዎችን እንዲፈውሱና አጋንንትን እንዲያስወጡ ስልጣንን መስጠት ነበር፣ ወይም ስልጣንን ሰጣቸው። የመጀመሪያው በራሱ ምሳሌና ትምህርት ማሰልጠን፣ ሁለተኛው ወንጌልን እንዲሰብኩ መላክ፣ ሶስተኛው ሰዎችን እንዲፈውሱና አጋንንትን እንዲያስወጡ ስልጣንን መስጠት። ማርቆስ ምዕራፍ 1 ቁጥር 14 እስከ 15 6 ቁጥር 7 እስከ 13 እነዚህ ልዩ አምባሳደሮች በኢየሱስ ምሳሌና ትምህርት ስልጠና የወሰዱ ማለት ነው። ኢየሱስ ያስተማራቸው፣ ኢየሱስ ያሰለጠናቸው። ሁለተኛው ወንጌልን እንዲሰብኩ ሙሉ ስልጣን የተሰጣቸው። ሶስተኛው ሰዎችን መፈወስ፣ አጋንንትን ማስወጣት ስራቸው የሆነ። አንድ የተጠራ ሰው በምሳሌነት መቀበል ያለበት ኢያሱና ኢዮብን ሳይሆን ኢየሱስን ነው። ንገረው አጠገብ ያለውን ሰው ያንተ ምሳሌ ኢየሱስ ነው።
ምሳሌያችን ኢየሱስ ነው ملكتاچن يسوس ناو منگداچن يسوس ناو اسون ياين ناو ماگلگل يالبن اسون ياين ناو مسبك يالبن اسون ياين ناو اگاننتن مابارر يالبن ساون ايتو يقوم يورقال يسوس نا ايتو يجمر يچرسال يسوس فصامياچن ناو بمسقل لاي تاگسو سيوگوت تاگسو مراقون تاگسو دبدباون تاگسو مراراون تاگسو بسوستانيو قن دلاس مزگبوال ታገሱ ይለናል ዋናውን አይታችሁ ሩጡ ይለናል ሰውን ካያችሁ ትወርቃላችሁ ኢየሱስን ካያችሁ ግን ትጨርሳላችሁ ይለናል ሲነራችን ኢየሱስ ነው ዋናችን ኢየሱስ ነው ሱናይተን እናገለግላለን ወደ ራሱ ጠራችሁ እንዴት ደስ ይላል መሰላችሁ ይሄ ክፍል ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራችሁ የሚፈልጋቸው ቀራጩ ለምን ተጠራ ኃጢአተኛው ለምን ተጠራ ደካማው ለምን ተጠራ አሳጥማጁ ለምን ተጠራ ቢዝነስማኑ ለምን ተጠራ ስለወደድኳቸው ነው የጠራሁት ስለሚያስፈልጉኝ ነው የጠራሁት መንግስት የሚመሰረተው በሃያላን ነው አይደለም በመድራዊ ጭንቅላት ካሰባችሁ አንድ መንግስት የሚመሰረተው በፕሮፌሰሮች በዶክተሮች ነው በጣም በተማሩ በልቀልቃውንቶች ነው ኢየሱስ ግን በተራ ሰዎች ነው የመሰረተው በተራ ሰዎች በአሳት ማጆች ነው የመረጠው እንዴት ያለ ግሩም አምላክ ነው ባክ አሳት ማጁን ቀረጥ ሰብስቦ ተራ ስራ የሚሰራው ከሰፈር ውስጥ ሰብስቦ አንድ ላይ አደረጃቸውና መንግስት እንሰራለን አለ አለኮ እዛ ጋር ፕሮፌሰሩ አለ ዶክተሩ አለ ቢሊነሩ አለ ሚሊነሩ አለ ዕውቀት አለኝ የሚል አለ ሃይማኖተኛ አለ ምናምን አለ እዚህ ጋር ግን ምንም በሃይማኖት ስርዓት ውስጥ የለሉትም ሰው ማያቃቸው ታራ ሰዎችን መንደር ሰዎችን ሰብስቦ መንግስት እንሰራለናል እንዲሰብኩ እንዲፈውሱ አጋንንትን እንዲያባርሩ ምንን ሰጣቸው ስልጣንን ሰጣቸው ይሄ የኢየሱስ ትምርት ነው አጋንንት መባረር አለበት በሽታ ከህዝቡ መሃል መነቀል አለበት ሪል አምባሳደር ስትሆን የእግዚአብሔር ጥሪ አንተ ውስጥ ካለ የእግዚአብሔር ጥሪ አንቺ ውስጥ ካለ ትክክለኛ የእግዚአብሔር መንግስት አምባሳደር ከሆንክ እነዚህ ምልክቶች ይከተላሉ አሁን አጋንንት ለማስጮህ ከቤት አስቤ አልመጣም እኔ እንዴት አርጌ ነው ማስጮህው ዛሬ ምናም ካልኩሌሽን የለም ምንም በቃ የተቀበልኩት ነገር ስለሆነ ዝም ብሎ ነው የሚጮህው ምጨነቅበት ምንም ምክንያት የለም ምክንያቱም ስልጣን ተሰጥቶኛል ባለ ስልጣን ነኝ